አሁን እስከሚጀመር ማለት ነው። ኳስ እዛ ነው እጀላንታ ካፕቴን እንዴ! አረ ሲሴ በጣም ነው የሚያቃጥለው። አረ በእናትህ ውጭ ነሽ እኮ አንቺ። ሰማ የከለር ዲዮናት አዩ አይልሽ መስጊ ጎላ ጉዞ ዛሬ እንደዚህ yes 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 ጂዚ ና አይ ነገር ካብዶል ድልና ሶርዳ ከዛ እንግዲህ እኒህ ሰነፎች ጫገና ጫገና ለገና ጫማ ቀያይራሉ። ገና ጫማም የላቸውም። በረኛ አለን። እንግዲህ ወይኔ፣ ዋናው ሰው እዚህ ነው፣ ተደብቆ አገኘሁት። ዋናው ሰው አንተ መላጣ፣ ዋናው አረ መላጣ፣ ራፕ እያርሽ መላጣ። እሺ አላሳያቸውም። እሺ ሜንጅ የሚል ለብሷል ከኋላ። እንግዲህ ሜንጅ ይሄ በረኛችን ነው። ኳስ የለም እያለ ነው። ችግር የለውም፣ ቆይ ይገባባል። በኋላ ከሲገባብ ታየዋለ። ይሄ ካፕቴን ነው እንግዲህ። በጣም በጣም የምወደውና ሚስቴ ካፕቴን ነው እንግዲህ። በጣም የምወደው እስቲ ካፕቴናችን ስለ ዛሬ ጨዋታ ምን ትላለ? እስቲ እንግዲህ የዛሬን ጨዋታ እናሸንፋለን ብለን ነው የምንገባው። በሙሉ እምነት 100% እናሸንፋለን። ተጋጣሚያችን እንደምታዩት በጣም ከባድ ነው። እንግዲህ ከነሱ የተሻለንን እና የተሻለ ውጤት አስመዝግበን ወደ ቀጣይ ዙር እናልፋለን። ሜላችን እንገባለን ብለን እናስባለን። አመሰግናለን። እኛም እናመሰግናለን።